እግዚአብሔር ማን እንደምትል ልጆቻችን አንስና አይበቃን አይበቃ እንደሲብል እግዚአብሔር ይሁን ኢየሱስ ክርስቶስ መጣ አዛ ቦታ ላይ ይላል መንፈስ ቅዱስ ደግሞ እንደ ርግብ ሆኖ ኢየሱስ ላይ ሲያርፋ የሥላሴው ተገኙ አዛ ቦታ ላይ አብ ከሰማይ እኔም ወደው ልጅ እሱ ነው አለ ወልድ አዛ ቦታ ላይ ሊጠመቅ መጣ መንፈስ ቅዱስ በርግብ መልክ መጣ ሄ ሃሌሉያ የተቀባ ሰው እኮ ፕሬዘንስ ያመጣል የመለኮትን ፕሬዘንስ ማምጣት ነው ትልቁ ግባት ግን አንድ ትንቢት አልተናገረ አንድ ሰው አልፈወሰ እንዲ አስቴርን ይዋት እኮ በቤተ መንግስቱ ምን አደረገች እቺ ሴት? ዳንኤል አንድ ትንቢት እንኳን አልተናገረም ማለት የሰራዊት ጌታ እግዚአብሔር ብሎ ጻፈው እንጂ አንድ በሽተኛ አልፈወሰም ግን ኔሽኑን የነቀነቀ ነብይ አልነበረም? ተጠንቋዮችና ከመተተኞች ጋር እየዋለ የአምላኩን ስም ያስከበረ ነብይ አልነበረም ወይ? አልነበረም ወይ? ባካቸው አናግሩኝ ነበር የተቀባ ሰው ነበር እግዚአብሔር በፍቅር ያበደለት ሰው ቢኖር ዳንኤል ነው በጣም እጅግ የተወደድክ ዳንኤል ሆይ አንበሳ አፍ የሚዘጋ ጀግና ነበር አንድ ቀን ቆሞ አልሰበከም ይሄ ሰው አንድ ቀን ቆሞ አልዘመረ ይሄ ሰው አንድ ቀን ፓብሊክ ላይ ሲጸልይ ታይቶ አይታወቅም እሱም ያቀው አንድ ነገር መስኮቱን ዘግቶ ለእግዚአብሔር መጮህ ግን የተቀባ ሰው ነበር ሃሌሉያ እዚህ ላትታይ ትችላለህ
ሰዎች እንዲና እንዳልሉ ይችላል ነገር ግን ቤትህ ውስጥ የምትጸልየው ጸሎት ባንተ ላይ የሚያመጣው ቅባት አለ መጸለይ ከሆነ አገልግሎት ክብር አትፈልግ መድረክ አትፈልግ ግባና ጸልይ እዚህ ቦታ የሚሆነውን ነገር ዲተርማይን የምታደርግ አንተ ትሆናለህ የሚሆነውን ነገር የሚቆጣጠር ጸሎት በዳንኤል ውስጥ ይካሄድ ነበረ በኔሽኑ ላይ ነገሮች በትክክል እንዲሄዱ የሚያደርግ ጸሎትና ቅባት በዳንኤል ላይ ነበረ እንዴ ዛሬ እኮ እስራኤል ጌታ እግዚአብሔር እንዲህ ካላለ ሰው እየተቀባ አይመስለው ኖ ብራዘር ቅባት ብዙ አይነት ቅባት ነው ያለው ብዙ አይነት ቅባት ነው ያለው ለምን የተቀባው ነው ጥልቁ ጥያቄ ሙዚቀኞች አሉ የተቀቡ ሙዚቀኞች ሁሉም ሙዚቀኛ የተቀባ አይደለም እዚያሉ ተቀቡ ናቸው አምሽሩ እዚ በታለንት መጫወት አለ በቅባት ደግሞ መጫወት አለ ለዚህ ነው ዳዊት እኮ በገናውን ሲደረድር ደርዳሪ ብቻ አይደለም መጽሐፍ ቅዱስ ደና አድርጎ ይደረድር ነበር ማለት ፕሮፌሽናሊ ነበር ዳዊት የሚጫወተው ደነዮቤ ማለት ነው ፕሮፌሽናሊ ነበር የሚጫወተው ግን ፕሮፌሽናል ብቻ አልነበረም የተቀባ ነበር ስለዚህ በገናውን ሲደረድረው የእግዚአብሔር መንፈስ በሳውል ላይ የነበረውን አጋንንት ይመታው ነበር ይላል አሜን ሳይሰብክ የሰራዊት ጌታ እግዚአብሔር እንዲሳይል በኢየሱስ ስም ሳይል አጋንንት የሚያወጣው ሰውየው በኪቦርድ ነው ኪቦርድ እየተጫወተ don't try to be a preacher preacher ካልሆንክ አይደለም አበቃ ቅባት ያለው የት ነው ጥሪህ ቦታ ላይ ነው የተጠራህበት ቦታ ነው ሲ ለተጠራንበት ነገር ነው እግዚአብሔር የሚቀባን አትሞኝ ወገኖቼ እግዚአብሔር ለሰራ በኔውስ ላሰበው ነገር ነው የሚቀባኝ doesn't matter whatever it is ምንም አይነት ነገር ይሁን ምንም ማለት አይደለም ቀደም ብያለሁ ለንግድ ስራ ሊሆን ይችላል ለእንጨት ስራ ሊሆን ይችላል ለወርቅ ስራ ሊሆን ይችላል ለህክምና ሊሆን ይችላል አንዳንድ ሰርጀኖች አሉ የተቀቡ ሰርጀኖች ያሪ ባርካቸው እንደማንም አይደለም ዝም ብሎ የሰው ባዲ የሚቀዱት እነሱ በቅባት ነው የሚቀዱት ሲያክሙ በቅባት ነው የሚያክሙት ስለዚህ ኢቭን በሽተኛውን ሲነኩት እንኳን ሂሊንግ ያስተላልፋሉ ለምን ተቀብተዋል ለሜዲካል ስራ የግዴታ እነዚህ ሰዎች በፈውስ ቅባት መቀባት የለባቸውም በሜዲካሉም ሊቀባቸው ይችላል እግዚአብሔር አረ ተው አሜን በልባካች ይቀባል እግዚአብሔር ለተለያየ ነገር ቦታ የት ነው ነው ትልቁ ጥያቄ ለተጠራንበት ጥሪ ነው እግዚአብሔር የሚቀባን ሃሌሉያ በአዲስ ኪዳንም ስትመለከቱ ቦታቸውን ያውቁ ነበር ይሄ ነበር ዲፈረንስ ያመጣ የነበረው እነ ጴጥሮስ ይገርማቸዋል በህዝቡ መካከል ረብሻ ተባካችሁ የሰማችሁ ነው this is very important ተጠንቀቁ ለቅባትኛ ኢትዮጵያውያን አንጠነቀቅም ቅባትን ልንጠነቀቅለት ይገባል ለምን ከእግዚአብሔር የተሰጠ ስጦታ ስለሆነ እንዳይጠፋ መጠንቀቅ አለብን ሊጠፋ ስለሚችል ሊጠፋ ስላችሁ ሊወሰድ ይያልኩ አይደል ሊዳፈን ስለሚችል የመዳፈን ባህሪ አለው ቅባት ያ ፓወር አክቲቭሊ እንዳይሰራ የመከልከል ሁኔታዎች አሉ እዚ በነጮች ውስጥ ሰው ሲቀባ ሲያው ምን እንደሚያደርጉ ታቃላችሁ ይከቡትና ሰፖርት ያደርጉታል ይደግፉታል ገንዘብ ያለው በገንዘቡ ዕውቀት ያለው በዕውቀቱ ጉልበት ያለው በጉልበቱ እኛ ግን ይቅርታ አድርጉልኝ በጣም ይቅርታ አድርጉልኝ እኔ ህዝቤን በጣም ወዳለሁ ህዝቤን መተቸት አይደለም ግን ያየሁትን ነው የምናገር እኛ ግን የተቀባ ሰው በተቻለ መጠን በወሬም በምን በምን ድራሹን ነው የምናጠብቅ አንጠብቅም አንጠብቅም በተቀባ ሰው ላይ ክፉ ሲናገር አትጠብቁም ለዚህ ነው ዳዊት የሳኦልን ጀነራል ምን አለው እግዚአብሔር የቀባውን አልጠበቅክምና ወየውልህ አለው የተቀባን አለመጠበቅ ኃጢአት ነው ታውቃላችሁ ኃጢአት ነው ለምን መሰላችሁ እግዚአብሔር ሊሰራ ያለውን ስራ ማስቆም ስለሆነ ነው ብዙዎቻችን ስለማይገባን ነው እግዚአብሔር በዛ ሰው ውስጥ ሊሰራ ያለውን ነገር ማስቆም ነው የተቀባ ሰው ስታዩ ጠብቁት ያን ቅባት ባካችሁ ክፉ በዛ ሰው ላይ ኖ በሉ ለምን በዛ ሰው ላንተ የሚመጣልህ ደንነት እኮ ነው ያ ሰው እየተቃወመ ያለው የተቀባ ሰው ችግር የለውም አላልኩኝ የተቀቡ ሰዎች አይሳሳቱም አላልኩም የተቀቡ ሰዎች መመከር የለባቸውም አላልኩም አደራችሁን ንግግሬን ወደ ሌላ ነገር አትሰዱ ነገር ግን ፕሮቴክት የማድረግ ኃላፊነት የእናንተ ነው እኔ ሳውራውን ለፓስተሮች ለወንጌላውያን ብቻ አይደለም ያልኩት ለሁላችሁ ነው ወንድሜ የተቀባው በቢዝነስ ከሆነ በወሬ አትግደሉት አይከናወንልን ብለ ኔጋቲቭ ነገር አትናገሩት ኔጋቲቭ ነገር ሰፖርት አርጉት ሰፖርት አርጉት አንድ ወንድም አለፈው አንድ ጊዜ መጣና ምን አለ ቢዝነስ ልጀምር ነው ፓስተር ምን ይሻላል እንደዚህ እንደዚህ አስብ ያለው አለ ምን ላርግ ጸልይልኝ አለ ጸልይላለሁ መጸለይ ብቻ አለ ገንዘብ ይመጣሉ ቼክ አመጣውና ጻፍኩኝ እኔ እግዚአብሔር ይጥራው አይጥራው ለዛ ነገር አላቅም ግን
እግዚአብሔር ለዚህ ነገር ጠራኝ ካለ የኔ ስራ መተባበር ነው። መተባበር ነው፣ መደገፍ ነው። ምን እንዲሆን እንዲነሳ ያሰው እንዲደገፍ ያሰው በውስጥ ያለው ቅባት እንዲወጣ ማድረግ ነው። እኛ በዚህም በዛም ብለን ያን ቅባት ጎትተን ጎትተን እናደርቀዋለን። ከደረቀ በኋላ ብዙ ነገር ደግሞ እንላለን። መቆም የለው ተቀባ ሰው ሊጠበቅ ይገባል። ለምን? በውስጡ ያለው ቅባት ለህዝብ ነው የሚሰጠው እግዚአብሔር። በኋላ ጊዜ ካለኝ አነሳዋለሁ። ለእናንተ ነው የሚቀባው፣ ለቤተ ክርስቲያን ነው የሚቀባው፣ ለህዝብ ነው የሚቀባው። ስለዚህ በራሳችሁ ላይ የሚፈሰው ምንጭ ማድረቅ ነው፣ ያንን ሰው አለመጠበቅ ማለት ነው። ስለዚህ መጡ ሐዋርያት። ምን ነበረ ችግሩ? ከግሪክ ሀገር የመጡ ሰዎች መበለቶቻቸው ይበደሉ ነበረ። የሚሰጣቸው ድርጎ የሚገርም ነው። መቼም በቸርች ውስጥ እንደዚህ አይነት ነገር መኖሩ ምንድን ነው ያደረጉት? በኢየሩሳሌም በዛ ሪቫይቫል ውስጥ አይገርማችሁም ወገኖቼ? እንደዛ አይነት ሪቫይቫል በአንድ ስብከት 1000 ሰው እየዳነ ከዛ በኋላ 5000 ሰው እየዳነ ቤተ ክርስቲያን በአንድ ጊዜ ወደ 8120 በጥቂት ቀናት ውስጥ ደርሳ እውር እየበራ አንካሳ እየዘለለ ታላላቅ ታምራቶች እየተደረጉ፣ በውስጥ ግን ስትመለከቱ ሸረኛ ሰዎች ነበሩ፣ ዘረኞች ሰዎች ነበሩ። ኢየሩሳሌም ለነበሩት እናቶቻቸው እንደሚገባ ይሰጡና ከግሪክ ሀገር ስለመጡ ብቻ በዘርነት ምን ያደርጉ ነበር? ድርጓቸውን ይከለክሏቸው ነበር። ይሄ ነገር ቸርች ውስጥ ችግር ፈጠረ። አቤት እነ ጴጥሮስ እግዚአብሔር እኮ ማስተዋል ሲሰጥ ምን እንዳሉ ታውቃላችሁ? እኛ አሉ ሃሌሉያ የእግዚአብሔርን ቃልና ጸሎትን ትተን ማዕድና አገልግል ዘንድ አይገባን። ለምን? ፕሮቴክት ሲያደርግ ነው ቅባቱ። ከኒ ኢማጂን ጴጥሮስ ራሜን በሉ ባካችሁ። ጴጥሮስ ወርዶ ከዛ ማረጉ ማለት እንግዲህ ማረግ ሲል ከተቀባበት ነገር ማለት ነው። ወርዶ ማዕድ አገልጋይ ቢሆን ኖሮ ምን አይነት ተራ ሰው ይሆን እንደነበር አላውቅም። በጣም ተራ ሰው ነበር የሚሆነው። ስለዚህ ምን አለ? ኖ አልጠራኝም እኔ እግዚአብሔር፣ በይሉኝታ አልገባም፣ አልጠራኝም አለ ጴጥሮስ። አሜን በሉ ባካችሁ። አልጠራኝም በሉ። አንዳንድ ጊዜ አንዳንድ ነገር ሲመጣ ያልተጠራበት ነገር ሊያስገቡ ሲፈልጉ አልጠራኝም፣ እንደ መጥምቁ ዮሐንስ አይደለሁም አለ። አልጠራንም እግዚአብሔር አሉ፣ አልተጠራንም። እኛ ለማዕድ አልተ ለምን የጠራ ነው? ለቃሉና ለጸሎት ነው የተጠራ ነው። ሃሌሉያ። ለምንድን ነው እግዚአብሔር የተጠራ? ከዛ ስቦ የሚያወጣ ሰው ካለ ኖ በል። ለምን? ከቅባት ሊያወጣ ነው። ለዚህ ነው ብዙ ሰው ይውላችሁ፣ ብዙ ሰው በሱ ውስጥ ያለው ቅባት መስራት ሲያቆም በሌላ ሰው ውስጥ ያለውን ቅባት መግደል ይጀምራል። That's how it is. በዳዊት ውስጥ እና በሳኦል ውስጥ ያለው ቅባት ተመሳሳይ ነበር ወገኖቼ። የሳኦል ቅባት የንክስና ነው፣ የዳዊት ቅባት የንክስና ቅባት ነው። ስሙኝ ባካችሁ፣ የሳኦልም ቅባት የንክስና ነው፣ የዳዊትም ቅባት የንክስና ነው። ሳኦል ግን እግዚአብሔር ቀብቶት እያለ እግዚአብሔር እንደቀባው ሰው መውጣትና መግባት ሲችል እግዚአብሔር እንደገና ለሱ በቀባለት በዳዊት ላይ ተነስቶ ዙፋኑን ትቶ ስራውን ትቶ እኮ ነው ሰራዊት አስይዞ ዳዊትን ሲያሳድድ እግዚአብሔርን አቋረ። ከቦታው ወጥቶ እኮ ነው። አንድ ንጉስ አንድን ሰው 37 ዓመት ያሳድዳል? ከኒ ኢማጂን ዘመኑን ሁሉ ሲያሳድደው ኖረ፣ የሀገሩን ሰራዊት ይዞ። ለዚህ ነው ሳውል የእግዚአብሔር መንፈስ የተለየው ነበረ። ዳዊት ግን ሃሌሉያ በሄደበት ስፍራ ሁሉ አንድ የሚጠብቀው ነገር ቢኖር ቅባቱን ነበረ። እግዚአብሔር በሱ ላይ ያስቀመጠው ቅባት ላይ አያፍርም፣ አይሽኮረመምም። እግዚአብሔር ለንጉስነት የቀባኝ ከአባትህ ይልቅ አላት እኮ ልጁን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ከአባትህ ይልቅ ከአባትህ መንግስት ነጥቆ እኔን የቀባው እግዚአብሔር ነው አለ። ሃሌሉያ! መሽኮርመም አያስፈልግም። እግዚአብሔር ለጠራህ ነገር ከቀባህ፣ በማስተማር ተቀብቻለሁ በል፣ ምንም ችግር የለም። በመዘመር ከቀባህ እግዚአብሔር ለዚህ ስራ ቀብቶኛል። ግን በኋላ እናዋለን። ለአንተ አይደለም የተቀባው፣ እንድትነግድበት አይደለም ቅባት የተሰጠ፣ ክብር እንድትገዛበት ወይም ቦታ ስም እንድታተርፍበት አይደለም የተቀባው፣ ህዝብ እንድታገለግልበት እንጂ። ግን ለተቀባንበት ነገር መሽኮርመም አያስፈልግም። እግዚአብሔር በነቢይነት ከቀባህ ነቢይ ነኝ ማለት አያሳፍርም። ለፓስተርነት ከቀባህ ፓስተር፣ ለወንጌላዊነት ከተቀባህ ወንጌላዊ ማለት አያሳፍርም። ጠርቶታል እግዚአብሔር። እግዚአብሔር የጠራውን በስሙ መጥራት ነውር የለውም። እንደውም ነውሩ እግዚአብሔር ያልጠራውን ነው ማለት ነው። ብዙ ፓስተሮች አውቃለሁ፣ ፓስተር ያልሆኑ ነጋዴዎች የሆኑ አሉ። ብዙ ዘማሪዎች አውቃለሁ፣ የጸሎት ሰዎች ናቸው፣ ግን መዝሙር ውስጥ ገብተው ችግር ውስጥ የፈጠሩ አሉ። አንዳንድ ሰዎች ወገኖቼ ኳየር ውስጥ ናቸው፣ ነገር ግን እነዚህ ሰዎች ምናልባት በማስተዳደር ውስጥ ሊሆኑ ይገባል።
ካይሮ ይቅርታ እናንተን አይደለም እናገሩኝ ጀነራል ያወራ ያለው ታደራችሁን እ አደራ ለምን ነው እግዚአብሔር የጠራ ነው አሉ። እነ ጴጥሮስ መጣው እኛ ቀባታችንን በዚህ ጉዳይ በማድ ሉዝ ማድረግ አንፈልግም አሉ። የሚገርማችሁ ግን በጣም የገረመኝ ነገር ያን ክፍል ሐዋርያት ሥራ ምዕራፍ 6 ን ስትመለከቱ ለማድ ሥራ የተጠሩት ሰዎች ኳሊፊኬሽናቸው ሲነገር ዋው የሚገርም ነው። በመንፈስ የተሞሉ በማስተዋል የተሞሉ እግዚአብሔር የቀባቸው ተብለው ነው የተለየው እንጂ ጥሩ አርጎ ኩክ የሚያደርግ ተብሎ አልተለዩ። እዚህ ሀገር አለው አይደለም እንት ስትሄዱ ምግብ ቤት ስትሄዱ ሰርቭ የሚያደርጓቸው እንዴ ይባሉት ዌትረሶች ወይ ዌተሮች በዌተርነት የተመረቁ አልነበረም ኳሊፊኬሽን ናቸው። እንዴት አርገው ሳህን እንደሚይዙ የተመረቁ አልነበረም ኳሊፊኬሽኑ። ለእግዚአብሔር ቤት ስራ ምንም ስራ ቀባት ያስፈልጋል። ቤት ለመጥረግም መቀባት አለብህ። ቤት ለማጽዳትም ወንበር ለመደርደርም ቀባት ያስፈልጋል። ለምን? እዛ ጋር ሳውንድ ሲስተም የሚሰሩ ሰዎች መቀባት አለባቸው። መቀባት አለባቸው። ያለ ቀባት የምትሰራው ስራ ሁሉ አንተን ያደርቃል፣ ህዝቡን ያደርቃል፣ አካባቢውን ሁሉ ያደርቃል። ስትቀባ ግን እንደ ቲዲ ጄክስ አባት በስታይል ነው የምትሰራው። አርግ ተብለህ አይደለም፣ በፓሽን ነው የምትሰራው። ለምን? እነ እስጢፋኖስ በፓሽን ነበር ይሰሩት የነበረው። ይኸውላችሁ በፋሽን ይሰሩት ለነበረው የማዕድ ስራ ታማኝነታቸውን አየና እግዚአብሔር ለወንጌል ስራ አነፍል ቀባቸው እኮ። የሚገርም እኮ ነው። ፊልጶስ እኮ ለዛ ተጠርቶ ነበረ። ነገር ግን ሰማርያን የነቀነቀው በምን ነበረ? ታማኝ ስለነበረ እግዚአብሔር ሌላ ደግሞ ደመረለትና በወንጌል ስራ ቀባው። ቢ ፌስፉል ለተጠራችሁበት ነገር ደግሞ አደራችሁ ለአንድ ነገር ጠርታችሁ እግዚአብሔር እዛች እስኪያደርሰኝ ነው ችን መስራው እንዳትሉ። እንዲህ ማለት አመለካከት አለ። እኔ እግዚአብሔር በቃ አንድ ወንጌላዊ እስኪያረገኝ ነው ዝም ብያ አሁን እዚች ቦታ እንዲማረገው እንጂ ቆይ ታይኛለህ የሚሉ ሰዎች አሉ። እግዚአብሔር ከጠራ ጥሩ፣ ካልጠራ ግን ያለህን ነገር እድሜ ልክን ስራ። እንደ መጥምቁ ዮሐንስ እስኪሞት ድረስ የሰራው ምንድነው? ማጥመቅ ነው። የትም ቦታ አልተንቀሳቀሰም። አንዳንዶችን ግን እግዚአብሔር ሐዋርያው ጳውሎስን ስትመለከቱ በወንጌል ስራ ነው የጀመረው። ከወንጌል ስራ ወጣና አንጾኪያ ገባ። አንጾኪያ አዘ ፓስተር ተንቀሳቀሰ። አዘ ፓስተር ሲያንቀሳቀስ ይሄ ሰውዬ መጨረሻ ላይ ምዕራፍ 13 ላይ ስትመለከቱት በሐዋርያነት ተቀባና ደግሞ ምን ተባለ? እጅ ተጭኖበት በመንፈስ ቅዱስ ምሪት ሐዋርያ ተብለው ተላኩ ይላል። ለምን ብትሉ ከመጀመሪያውም የተጠራው እሱ ለምንድን ነበረ? ለሐዋርያነት ነበረ። ግን አዘ ፕሮሰስ የሄደበት መንገድ ነው እስኪያድግ ድረስ ሰሞኑን እንመለከተዋለን። በቅባት ውስጥ ማቹር ማድረግ አለ። ይሄውላችሁ ቅባት በእኛ ላይ ከመጣ በኋላ ቅባቱ እየጨመረ አይሄድም። ምንድነው የሚሆነው? እኔ በቅባት ውስጥ እያደኩ ነው የምመጣው። which means በውስጥ ያለው ቅባት እንዲገለጥ የማድረጌን ነው። በቋንቋው በአማርኛችን ስላልገባን ወይንም ደግሞ ነገሩ በቋንቋ ችግር ምክንያት ሆኖ ነው እንጂ የሰውዬ ቅባቱ ትልቅ ነው ከታ ነው። እግዚአብሔር ቅባቱን ሰፍሮ አይሰጥም። አንዴ ከተቀባ ተቀብታል፣ አለቀ። ዘ ሆል ቲንግ አንተ ውስጥ ነው ያለው። ግን አንተ ያንን ቅባት ፖቴንሻሉን አውቀህ ቅባት ለማሳደግ የሚያስፈልገውን ነገር አውቀህ በዛ ውስጥ ስታድግ እያደግህ ስትመጣ እኔ ማስተማር ሲጀምር ብትሰሙኝ በጣም ማልባት በኢየሱስም ብላችሁ ልትገሱኝ ትችላላችሁ። እንዴት እንደጀመርኩ ነግሬያችሁ እንደሆነ አላውቅም። ሰበክ ተብዬ ተሰጠኝ የወጣት ለክርስቶስ ስብሰባ ነበረ ቅዳሜ የሚካሄድ እና ከዛ በኋላ እዛ ስብሰባ ላይ ተጠርቼ የኛ ቤተክርስቲያን የግጃ ቃል ህይወት መጣቁ ካላችሁ ልክ እነ ጋሽኬዳሞ ቢሮ በር ከፍታችሁ ስትገቡ መድረኩ ላይ ነው የምትሄዱት። ሌላ የትም ሄጃ የለም እና ቀጥታ መድረኩ ላይ ነው። ከዛ በኋላ እዛ አንደኛው ክፍል ውስጥ ቁጭ ብዬ ፈርቻለሁ። ውስጤን ከተከታል፣ ውጪን ከተከታል፣ እጄን ከተከታል። ማን ከተከታል ነገር የለም። በመንፈስ ቅዱስ ተመልቼ እንዳይመስላችሁ ፈርቼ ነው በጣም ነው እንከተከታል። በኋላ አንድ የቤተክርስቲያናችን መሪ በጣም ብዙ ዘመን ያገለገሉ ሰው መጡና ያውቃሉ እኔ እንት እንደሆንኩኝ ዛን ቀን እንደማገለግል። በኋላ አንድሪያስ ዛሬ አንተንም ታገለግል? አዎ። ምን ነው ፈራህ እንዴ አለኝ። አዎ። ና ልጸልይልሃል። እሺ አልኩኝ። እዛ በኋላ ያልወረደብኝ የጸሎት አይነት የለም ማለት ነው። እና ጸለዩብኝና ከዛ በኋላ ልክ ጸሎቱ ሲያልቅ እንዴ ነው ተሻለ ሲል ባሰብኝ እና በእውነት ከልቤ ነው። እኔ አሁን ለምንም አይደለም
እንደውም በጸለዩልኝ ቁጥር እየፈራሁን እኮ ሰዓቱ ደረሰ ሊሄድ ነው ማሰውን እንጂ ምን ተጠለብኝ አልነበረም። የሚገርማችሁ ነገር በቀጥታ በሩን ከፈቱና ገፈተሩኝ ማለት ነው። አቤት እግዚአብሔር እንዲህ አርጎ የሚገፈትር ሰው ይስተና። አንዳንድ ጊዜ ልክ ገፍትረውኝ ሲሄድ መድረክ ላይ ነው የደረስኩት። እንደዚህ እዛው እንዲህ የተንቀጠቀጥኩ ነው የሰበኩት። አሁን ያለኝ ቅባት ያን ያልነበረኝም፣ አሁን የነበረኝ የማስተማር ችሎታ ያን ያልነበረኝም ወይ? ግን ምን ሆንኩኝ? አደግኩ። በዛ ውስጥ አደግኩ። በቅባት ውስጥ ምን ሆንኩኝ? አደግኩ። ትሬንድ ሆንኩኝ። እግዚአብሔርን ለመምሰል እንኳን ምን ሆን ነው የሚለው? ራስን አስለምድ ነው የሚለው። ለማገልገልም ትሬንድ እንሆናለን። መጀመሪያ መዝሙር ስዘምር ነግሬያችኋለሁ፣ ተነፋ አንፈ ወረድክ ነው ያለኝ። ገና እንደ ወረድኩ ከመድረክ ጠብቆ አንዳንድ ሰው ግፈኛ ነው በጣም። አሁን ዘመርኩ ማለት ነው ተነፋ አንፈ ወረድክ ነው ያለኝ። ያኔ አውቄ ቢሆን ኖሮ ቆይታኛለ ልለው ችሉሉ ነበረ። ግን ሁለተኛ እኔ መድረክ ላይ አልቆምም ነበር ያልኩት ለጊዜው። በኋላ ግን ውስጣቸው ያለው ነገር መቼም እሺ አይልም። እና አሁን እኔ የኔን ሲዲዎች እንደዛ ሰው የሚወድ ሰው የለም። በጣም ነው መዝሙሮቼን የሚወደው። ለምን? ያየኝ ገና ህፃን ሆኜ ነው፣ ገና እንጭጭ ሆኜ ነው። ያላለቀውን ስዕል ነው ያየው። ይሲ ብዙ ጊዜ ሰዓሊዎች ስዕላቸውን ከሳሉ በኋላ ካልጨረሱት አያሳዩትም፣ ይሸፍኑታል። ሁልጊዜ የተሳለ ስዕል ካላለቀ አይገለጥም፣ ይሸፍኑታል። ለምን? ሰው ስላላየ ያለቀውን ነገር ስላላየ ጀጅ ስለሚያደርግ። ተጠራ እንጂ ግድ የለም፣ ብዙ ሰው ጀጅ ሊያደርግ ይችላል። ለዚህ ነው መገለጥ የሌለብህ ቆይ የምትባለው። ለዛ ነው እሺ ብለህ ቆይ። መሸፈኛ ጊዜ ላይ ከወጣ አስቀያሚ ነው። ስዕሉን ሰርቶ ሲጨርስ ግን የሚገርመኝ ከስዕሎች ሁሉ በላይ ከፍ ያለ ቦታ የሚቀመጥ ምንድን ነው? ያለቀ ስዕል ነው አይደል? ያላለቀ ስዕል ላይ እኮ ከፍ ያለ ቦታ ላይ አታስቀምጡትም። ምን እያልኳችሁ ነው? ቅባት እኔ በውስጡ የማድግበት ነው፣ ትሬንድ መሆንበት ነው። እንዴት ነው የሚሰራው? እንዴት ነው ቃል የሚሰበከው? እንዴት ነው መገለጥ የሚገኘው? እንዴት ነው በዚህ ፊት መቆም ይቻላል? እንዴት ነው ቦልድ ሆኖ ማገልገል የሚቻለው? እንዴት ነው ከህዝብ ጋር ኮኔክት የሚደረገው? ተምሬ ነው፣ ትሬንድ ሆኜ ነው። ከስህተቴም ከሰዎችም ከእግዚአብሔርም ቃልም ተምሬ ነው። ስለዚህ በተጠራችሁበት ነገር ላይ ራሳችሁን ካስለመዳችሁ፣ ትሬንድ ከሆናችሁ፣ ቁጭ ብላችሁ ለመማር ፈቃደኛ ከሆናችሁ ይገርማቸዋል። በዛ ጸጋ ውስጥ በዛ ቅባት ውስጥ ታድጋላችሁ። በትምህርቴ ውስጥ ሌላው የማስተምረው ቅባት እንዴት ነው የሚያድገው በሚለው ሀሳብ ውስጥ ኢምፓርቴሽን በጣም ትልቅ ኃላፊነት አለው። ኢምፓርቴሽን ምን እንደሆነ ብዙ ሰው ኮንፊውዝ አድርጎ ነው የሚያስበው። እዛ ቦታ ላይ ስደርስ እናገራለሁ፣ ዛሬ እዛ አልደርስም። ግን ኢምፓርቴሽን ያስፈልገዋል። ቅባት ምን ማለት ነው? ትሬን የሚያደርገን ሰው፣ የሚያለማምደን ሰው። የወለድናቸው ልጆች እኮ በራሳቸው መሄድ አልጀመሩም አይደል እንዴ? ማን ያስተማራቸው? ወፌ ቆመች አልደከመች፣ ወፌ ቆመች አልደከመች ብለህ ምን አድርገናቸዋል? አረ ተው እባካችሁ፣ በደምብ ምን አድርገናቸዋል? አድርገናቸው ነው ጉልበታ እግራቸው የጠነከረው አይደል እንዴ? እናንተ እንዳላላችሁ ያህል ወፌ ቆመች ተብላችሁ ነው ያደጋችሁት። እናንተ ሁላችን እንደዛ ነው ያደግ። ምን ተብለን ትሬን ያደረገን ሰው አለ? ወላጆቻችን ምን አድርገውናል? ትሬን አድርገውናል እኮ። ለመስበክ ትሬን መደረግ አለ፣ ለመጸለይ ትሬን መደረግ አለ፣ ለማገልገል ትሬን መደረግ አለ። ትሬንድ ሳልሆን ወደ ፉል ወደ ሆነው አገልግሎት ውስጥ መግባት አይቻልም። ስለዚህ ስላልተቀባህ አይደለም፣ ትሬን ስላልተደረክ ነው። በጸጋ ውስጥ በቅባት ውስጥ ስላላደግክ ነው። ሁለተኛው የመጀመሪያው ቦታን መለየት ነው። ለምንድን ነው እግዚአብሔር የቀባ? ሁለተኛ ትሬን መደረግ አለብህ። አንተ ትሬንድ ስትሆን እግዚአብሔር በተለይ ለሳምሶን የተጻፈ ቃል በጣም ደስ ይለኛል። እግዚአብሔር በኤሽታውል ሰለቆ ሳምሶን ሊያነቃቃው ጀመረ ይላል። ሃሌሉያ። እስቲ ትሬኒንጉን ሲጨርስ እግዚአብሔር ትሬን አድርጎ ሲጨርሰው በጠላቶቹ የኤሽታውል ሰለቆ ጠላቶች ያሉበት አካባቢ ነው። በጠላቶቹ ፊት እንዴት አድርጎ ጠላቶቹን እንደሚያስተምር እግዚአብሔር ያነቃቃው ጀመረ። ጦር በያዙ ሰይፍ በያዙ ሰዎች ፊት ደፍሮ መቆምን ያስተማረው እግዚአብሔር በኤሽታውል ሰለቆ ውስጥ በአንድ ጊዜ ሄደው በአህያ መንጋጋ ሺህ ሰው የገደለ እንዳይመስል እግዚአብሔር ትሬን ካደረገው በኋላ ነው። እግዚአብሔር ትሬን ካደረገው ስለ ኢየሱስ እንኳን ሲናገር በቁመት በጸጋ በሞገስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። ይጠይቅ ነበር እኮ መቅደስ እየገባ ኢየሱስ ዝም ብሎ የወጣ እንዳይመስል መቅደስ እየገባ ይጠይቅ ነበረ። ምን ለመሆን? ለመስማት፣ ለመማር። ትጠይቃላችሁ ሆይ እንዴት ነው ማገልገል የሚቻለው? እንዴት ነው ቅባት የሚገኘው? ለበሽተኛ እንዴት ነው የሚጸለየው? እኔ ፓስተር ዳንኤል ሲጸልይ በፍጹም አይኔን ጨፍኛ አላቅም። ምክንያቱም ለበሽተኛ እንዴት እንደሚጸልይ አይ ነበር እንድች ብዬ አይ ነበር
ለምን ትሬንድ መሆን ስለምፈልግ ትሬንድ መሆን አለብን ትሬንድ ያልሆነ ሰው በቅባት ውስጥ ፉሊ ማደግ አይችልም ስለዚህ ምንድነው እግዚአብሔር ለምን እንደቀባህ ነው እንትም ለምን እንደቀባሽ ነው ይሄት ለንግድ ስራ ነው ወይ ለመስበክ ነው ወይ ለሐዋርያነት ነው ወይ እታዝም ማተር ለምንም ተቀባ ግን ለተቀባህበት ነገር እግዚአብሔር ለቀባህ ነገር ኃይሉን ባንተ ላይ ያደርጋል ያ ኃይል ፉሊ እስኪገለጥ ግን ትሬንድ መሆን አለብህ መሰልጠን መቻል አለብህ ሜንቶር ያስፈልጋል የምታምነው ሰው እጅን ይዞ ኦፌ ቆመች የሚል ሰው ያስፈልጋል ብዙ ሰው ፕራይድፉል ነው ወገኖቼ በጣም በጣም ፕራይድ እኔ ከጌታ ነው የምቀበለው የሚሉ በተለይ በመዝሙር ላይ መዝሙራቸው ይታረም ሲሉ እኔ ጌታ የሰጠኝን መዝሙር ማንንም እንዲያርሙ አልፈልግም ይላል አረ ተው እንደሱ አይባልም እግዚአብሔር ሰጠው ቢሆንማ እንደዚህ አስጠይታ ይሆን ነበር መዝሙሩ ቆንጆ ይሆን ነበር አለ እንዴ ትሬንድ ሆነን ነው ስንት ጊዜ ቀድጃለሁ መዝሙሮቼ ትሬንድ ሆኜ ነው ስንቶች ሰማችሁኝ ዛሬ ተናገርኩት ወደ ሁለተኛው ሐሳብ ከገባሁ አሁን ስለማልወጣ እዚህ ላይ ማቆም አለብኝ ግን ዛሬ ሳንጸልይ አንወጣም ገና ዋን እንኳን አልሆነም እና ሁላችን እንነሳለን ዮቤክ ወድን ያዘልና እንጸልያለን የምንጸልየው እግዚአብሔር አንደኛ ቦታችሁን እንዲያሳያችሁ what is your place ለምን ነው እግዚአብሔር የጠራህ ለምን ስራ ነው ለንግድ ነው ለማስተማር ነው ወይ ልጆችን ለማሳደግ ነው ወይ ልጆችን ለማስተማር ነው ወይ ለሚስትነት ነው ወይ አንዳንዶች ለሚስትነት ይቀባሉ ወገኖቼ ልጆቻቸውን ሐዋርያ ነቢያ አርገው ቀብተው የሚያወጡ ሰዎች አሉ ምን እንድታረግ ነው እግዚአብሔር ቀባቸው እንነሳና እንጸልያለን ሃሌሉያ መልእክት እንደተባረካችሁ እርግጠኛ ነኝ እግዚአብሔር መንፈስ እንደተናገራችሁ አምናለሁ ምናልባት ደግሞ ህይወታችሁን ለጌታ ለኢየሱስ ክርስቶስ አሳልፋችሁ ያልሰጣችሁ ለመዳናችሁ እርግጠኛ ያልሆናችሁ ሰዎች ካላችሁ አሁን ከዚህ በኋላ ብትጸልዩ ከኔ ጋራ የዘላለምን ህይወት ማግኘት የምትቀበሉበት መንገድ ላሳያችሁ እችላለሁ አብረን እንጸልይ እግዚአብሔር አምላክ ሆይ ስለተናገርከኝ በቃልህ አመሰግናለሁ ዛሬም ህይወቴ ላንተ ለመስጠት ወዳለሁ ኢየሱስ ክርስቶስ የህይወቴ ጌታ እንዲሆን የልቤን ደጅ ከፍታለሁ ኢየሱስ ክርስቶስ እግዚአብሔር ስለኔ እንደላከው በመስቀል ላይ ስለኔ ኃጢአት እንደሞተ እንደተቀበረ በሶስተኛውም ቀን ከሙታን እንደተነሳ ከልቤ አምናለሁ አንድ ቀን ደግሞ በክብር እንደሚመለስ ይሄንንም አምናለሁ ጌታ እግዚአብሔር ሆይ ወደ ህይወቴ እንድትገባ ህይወቴንም እንድትረከብ ላንተ ህይወቴን አሳልፌ እሰጣለሁ በኢየሱስ ስም ይህን ጸሎት ከጸለያችሁ ወደ እግዚአብሔር መንግስት እንደገባችሁ ላረጋግጥላችሁ ወዳለሁ እባካችሁን በቅርባችሁ ወዳሉ አብያተ ክርስቲያናት በመሄድ ሰዎች ሊያሳድጓችሁ እንዲችሉ ወደ መጋቢዎች ወደ ፓስተሮች ሄዳችሁ ምክር እንድትጠይቁ አሳስባችኋለሁ እግዚአብሔር ይባርካችሁ